ሰፋሪኮም ኢትዮጵያ ሐላፊነቱ የተወሰነ የግል ማህበር ከመንግስት ጋር በገባው ስምምነት መሰረት ስራውን ለመጀመር አስፈላጊውን ዝግጅት አጠናቆ የጨረሰ መሆኑን አስታወቀ። ድርጅቱ እስከዛሬ ባከናወናቸው ተግባራትና በቀጣይ የትኩረት አቅጣጫዎች ላይ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር ተወያይቷል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ፒተር ንዴጎዋ ኩባንያቸው በውል ስምምነቱ መሰረት እንደ አውሮፓውያኑ ዘመን አቆጣጠር በ2022 ስራውን ለመጀመር በቂ ዝግጅት ማድረጉን ገልጸዋል። ስካውን ድረስ ስራ ለመጀመር የሚያስፈልጉ ሂደቶች ማጠናቀቅና አገልግሎትን በፍጥነት ለመጀመር የሚያስችል ተግባርም ተከናውኗል። ድርጅታችን ኢትዮ ቴሌኮምን ጨምሮ ከአገር በቀል ድርጅቶች ጋር በትብብር ይሰራል ብለዋል። የገንዘብ ሚኒስትር አቶ አህመድ ሼዴ በበኩላቸው የኢትዮጵያ መንግስት በቴሌኮሙኒኬሽን ዘርፍ ጥራት ተደራሽነትና ፈጠራ የታከለበት የአቅርቦትና የማሻሻያ ስራዎችን እንደሚያበረታታም ገልጸዋል። አቶ አህመድ ለኩባንያው አስፈላጊውን ትብብርና ድጋፍ ለማድረግ መንግስት ቁርጠኛ መሆኑን አረጋግጠዋል። መንግስት በሀገሪቱ የጀመረውን የቴሌኮሙኒኬሽን ኢንቨስትመንት ዘርፍ መነቃቃት ትኩረት ሰጥቶ እየደገፈ ይገኛል ብለዋል። ሳፋሪኮም ኢትዮጵያ በሺዎች ለሚቆጠሩ ዜጎች ቀጥተኛና ቀጥተኛ ያልሆኑ የስራ እድል ይፈጥራል ተብሎ እንደሚጠበቅ ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል።